ከታሪክ ማህደር ስንቃኝ ይህንን አግኝተናል። ከ49 አመታት በፊት ከ8 አመታት ቀጥተኛ የጦርነት ተሳትፎ በኋላ አሜሪካ ከቬትናም ጓዛን ጠቅላላ የወጣችው በዛሬው አለት ነው። በዘመነ ጆን ኦፍ ኬኔዲ አሜሪካ ወደ ደቡብ እስያ ኮሚኒዝም እንዳይስፋፋ በሚል በፈረንጆቹ 1963 ወደ ደቡብ ቬትናም ወታደሮቿን ልካለች። ምንም እንኳን መጨረሻዋ ሽንፈት ቢሆንም ኩነቱን አብርሃም በለጠ ተጉዞ ያስቃኘናል። ጊዜው ኮሚኒዝምና ካፒታሊዝም ባለም ለመስፋፋት ባጋፋሪዎቻቸው የሚራኮቱበት ዘመን ነው። ወደ እስያ ድማ የሁለቱም ነገር ረግጧል። በቬትናም ደግሞ አንድ ነገር መረገጫ ያገኙ ይመስላል። ሁለቱ የቀዝቃዛው ጦርነት ዋነኛ ተዋናዮች በቬትናም መሬት ላይ መጀመሪያ ላይ በተዘዋዋሪ ገጠሙ። በቬትናም ቀኝ ገዢዋ ፈረንሳይ በሰሜን ቬትናም በቃሽን ተብላ ብትሸነፍም የደቡብ ቬትናም መንግስት ክፍል ግን ከምዕራባውያኑ ያለውን ቁርኝት ለማጥበቅ ፈለገ። ሰሜን ቬትናም በሆች ሚኒ መሪነት በሶቪየትና አጋሮቿ ድጋፍ ቬትናምን አንድ ለማድረግ ብሎም ደቡብ ቬትናም በአሜሪካና አጋሮቿ ድጋፍ ኮሚኒዝምን በደቡብ እስያ ከመስፋፋት ለመከላከል በሚል ገጠሙ። አሜሪካ ለሁለት አስርተ አመታት በተዘዋዋሪ ደቡብ ቬትናምን ስትደግፍ ቆይታ ኋላም ጆን ኤፍ ኬኔዲ በፈረንጆቹ 1961 ትልቅ ቁጥር ያለው የአሜሪካ ወታደሮችን ላኩ። ከሶስት አመታት በኋላ በፕሬዝዳንት ላይደን ጆንሰን የደቡብ ቬትናም መንግስት መዳከሙን ተከትሎ በሰሜን ቬትናም ላይ መጠነኛ የቦምብ ጥቃት እንዲፈጸም ተፈቀደ። ኮንግረስም የአሜሪካ ወታደሮችን ለጦርነቱ መጠቀም እንዲቻል ፈቀደ። በፈረንጆቹ 1968 በሰሜን ቬትናሞች ጥቃት ፕሬዝዳንት ጆንሰን የአሜሪካ ተሳትፎ በጦርነቱ ማሳደግ አሊያም ማግለል ወደሚል የምርጫ አጣብቂኝ ገቡ። ጆንሰን የመጀመሪያውን መረጡ። የአሜሪካ ወታደሮች ቁጥር ከ300 ሺህ በላይ ከፍ እንዲል ተደረገ። The heavy American bombers made devastating attacks against jungle targets. These planes have not yet been used against the cities of the north. የአሜሪካ አየር ኃይል በታሪኩ ትልቁን የቦምብ ማጥቃት ዘመቻ አደረገ። በቀጣዮቹ አመታት የአሜሪካ በቬትናም የጦር ወንጀል ተበራከተ። በማይል የተደረገውን የጅምላ ጭፍጨፋ ጨምሮ የአሜሪካ ግፍ በቬትናም አይን አወጣ። ግና ቬትናማውያኑ የአሜሪካ ጦርነት በሚሉት በዚሁ ፍልሚያ አገራቸውን ለማዳን በሚል ጠንክረው ተዋደቁ። የአሜሪካ ጦርነቱ ባጭሩ ይቋጫል የሚል ተስፋም ጨለመ። ጆንሰን የሰላም ድርድር እንደሚኖር አስታወቁ። በአሜሪካ ላይ በቬትናም ጦርነት ውስጣዊ ቃውሞች በረቱ። ፕሬዝዳንት ሪቻርድ ኒክሰን በፈረንጆቹ 1969 የአሜሪካ ወታደሮችን ከቬትናም ማስወጣትን ጀመሩ። ግና የቦምብ ጥቃት በቬትናም እንዲቀጥል አደረጉ። በእኛ አቆጣጠር 1965 አሜሪካ ሰሜንና ደቡብ ቬትናም የሰላም ስምምነት ተፈራረሙ። የአሜሪካ በጦርነቱ ቀጥተኛ ተሳትፎ ያበቃ መሰለ። ይኸው የተኩስ ማቆምን የሚያካትተው ስምምነት ግን ከመጣስ አልዳነም። ከሰላም ስምምነቱ ሁለት ወራት በኋላ የአሜሪካ ወታደሮች በዛሬው አለት ከ49 አመታት በፊት በሰሜን ቬትናም የታሰሩ የአሜሪካ ምርኮኛ ወታደሮች ከተፈቱ በኋላ ከደቡብ ቬትናም መውጣታቸውን ሆነ። የአሜሪካ በጦርነቱ ቀጥታ የ8 አመታት ተሳትፎ ተቋጨ። ግና በሳይጎን 7000 የሚደርሱ የአሜሪካ የመከላከያ ዲፓርትመንት ሲቪል ሰራተኞች ደቡብ ቬትናምን ለማገዝ ቀርተዋል። በዚህ ጦርነት 2 ሚሊዮን የሚደርሱ ሲቪል ሰዎች የሞቱ ሲሆን ከ1 ሚሊዮን በላይ የሰሜን ቬትናም ተዋጊዎች 200000 የአሜሪካ ወታደሮችና 250000 የሚደርሱ የደቡብ ቬትናም ተዋጊዎች አልቀውበታል።